ሰላም እንደምን አላችሁ ውድ የፈታ ዴይሊ ቤተሰቦች። ለመረጃ ጥማችሁ ማስታገሻ ይሆናሉና ስሟቸው ብለን ካዘጋጀንላችሁ መረጃዎች መካከል የኢንጂነር ታከለ ኡማ መስተዳድር ባስቸኳይ እንዲወገድ የባላደረው ምክር ቤት ወሰኛለው ስለማለቱ፣ በደቡብ አፍሪካ በጅምላ ስለታሰሩት ኢትዮጵያውያን፣ ከኦርቶዶክስ ቤተክርስቲያን አባቶች እርቅ ጀርባ የነበሩት ሰው እንደገና ሀገር ስለመግባታቸው፣ እንዲሁም አዲስ አበባ በሆቴል መኝታ ውድነት አንደኛ መሆኗን ከነዝርዝር ትንታኔያቸው አሰናድተናል። አብራችሁ ብትቆዩ ተንትነን እንነግራችኋለን። የባላደራው ምክር ቤት አስቸኳይ የአቋም መግለጫ አውጥቷል። የአዲስ አበባ ባላደራ ምክር ቤት ሐምሌ 30 ባካሄደው ስብሰባ በወቅታዊ የሀገራችንና የመዲናችን ጉዳዮች ላይ ተወያይቷል። የባላደራ ምክር ቤቱ ኢህአዴግና አጋር ድርጅቶቹ ሙሉ ለሙሉ በተቆጣጠሩት ፓርላማ ሐምሌ 24 2011 ዓ.ም ባደረጉት አስቸኳይ ስብሰባ ያጸደቋቸውን አዋጆች በዝርዝር ተመልክቷል። ከነዚህም ውስጥ የአዲስ አበባና የድሬዳዋ ከተሞች ምክር ቤትና የአካባቢ ምርጫ እንዲራዘም መወሰኑን፣ እንዲሁም ለሕዝብ ጥቅም ሲባል የመሬት ይዞታቸውን ለሚለቁ የሚከፈል ካሳ ሁኔታን ለመወሰን የተዘጋጀ አዋጅን ተመልክቷል። የአዲስ አበባ ባላደራ ምክር ቤት ለሕዝብ ጥቅም ሲባል የመሬት ይዞታዎችን ለሚለቁ የሚከፈል ካሳ ሁኔታን ለመወሰን የወጣው አዋጅ አደገኛና የዜጎችን መብት ሙሉ ለሙሉ የሚገፍ መሆኑን በዝርዝር ተመልክቷል። በተለይም ከመሬታቸው የሚፈናቀሉ ዜጎች የካሳ ቅሬታ ቢኖራቸው ቅሬታ ማቅረብ የሚችሉት መሬታቸውን አስቀድመው ለቀው መሆን እንደሚገባው በአዋጁ መደንገጉ ፍትሐዊነት የጎደለው እንደሆነ ለወትሮው ታማኝና ታዛዥ በሆኑ የፓርላማ አባላት ሳይቀር መገለጹ የሕጉን አደገኛነት ማሳያ ሆኖ አግኝተነዋል። በመሆኑም የአዲስ አበባ ባላደራ ምክር ቤት ከላይ በተጠቀሱት ጉዳዮች ላይ በመወያየት የሚከተሉትን ውሳኔዎች አስተላልፏል። አንደኛ፣ አሁን ያለው የአዲስ አበባ መስተዳደር ምክር ቤትም ሆነ አቶ ታከለ ኡማን ጨምሮ ያለው አስፈጻሚ አካል የሥራ ዘመኑን ከጨረሰ 2 ዓመት የሞላው በመሆኑ የአዲስ አበባ ሕዝብ ውክልና እንደሌለው የሚታወቅ ነው። በመሆኑም ይህ ሕገወጥ ምክር ቤትና መስተዳደር በአስቸኳይ ተሰናብቶ በምትኩ የሕዝቡን ተሳትፎ ባረጋገጠ መልኩ ገለልተኛ የሙያዎች አስተዳደር እንዲቋቋም፣ ሁለተኛ፣ በአዲስ አበባ ሕዝብ ተሳትፎ በከተማ በክፍለ ከተማና በወረዳ ደረጃ የሚቋቋመው ገለልተኛ የሙያተኞች አስተዳደር በከተማዋ የፖሊሲና ስትራቴጂያዊ አመራር የሚሰጥ ሳይሆን በመደበኛ ዘርፋዊና የማዘጋጃ ቤት የአገልግሎት አሰጣጥ ላይ ብቻ በማተኮር በተጠያቂነትና የኃላፊነት ስርዓት እንዲዋቀር፣ ሶስተኛ፣ ዓላማው ለሕዝብ ጥቅም ሲባል የመሬት ይዞታዎችን ለሚለቁ የሚከፈል ካሳ ለመወሰን አዘጋጅቶ ያጸደቀው አዋጅ በአዲስ አበባ በሕዝብ የተመረጠ ምክር ቤት እስኪመሰረትና ሕዝብ እስኪወያይበት ድረስ ተግባራዊ እንዳይሆን፣ በከተማዋ በዲሞክራሲያዊ መንገድ የተመረጠ አስተዳደር እስኪኖር ድረስ ዜጎችን ከመሬታቸው ማፈናቀልም ሆነ ባዶ መሬቶች ላይ ማንኛውም አይነት አዲስ ግንባታና መሬት ምሪት እንዳይካሄድ በአጽንኦት እናሳስባለን። በደቡብ አፍሪካ ኢትዮጵያውያን በጅምላ ታስረዋል። በሚፈጸምባት የወንጀል ብዛት ስሟ በክፉ ከሚነሳውና በርካታ ኢትዮጵያውያን ኑሯቸውን መስርተው ከሚኖሩባት የደቡብ አፍሪካዋ ጆሃንስበርግ ከተማ ወደ 600 ኢትዮጵያውያን ማነህ ምንድነህ ተብለው ሳይጠየቁ ታፍሰው ወደ እስር ቤት መግባታቸውን ከዶቼ ቬለ ያገኘነው መረጃ ያስረዳል። ይህ የጅምላ እስር የተፈጸመውም በከተማዋ የጸጥታ አስከባሪዎችና በንግድ ላይ ተሰማሩ የውጭ አገር ዜጎች ከተጋጩ በኋላ እንደሆነ ታውቋል። የደቡብ አፍሪካ ፖሊስ ተመሳስለው በተመረቱ ሸቀጦችና ህገወጥ ንግድ ላይ ያነጣጠረ ያለው ዘመቻ ከተጀመረ በኋላ የኢትዮጵያውያን ንብረት መዘረፉን፣ ሴቶች መደብደባቸውን የአይን እማኞች ለጀርመን ራዲዮ ተናግረዋል። ኢትዮጵያውያን በሚበዙበት ጂፒ የተባለ የጆሃንስበርግ ከተማ የንግድ አካባቢ ከትናንትናው ዕለት ጀምሮ ፖሊሶች በትንሹ 600 ኢትዮጵያውያን ማሰራቸውን ፍቅር ሳቀታ የተባሉ የከተማዋ ነዋሪ ለጀርመን ራዲዮ ተናግረዋል። ትናንት ከ5-6 ፖሊስ ጣቢያዎች የተወጣጡ ተልእኮ ወይም ኦፕሬሽን አለን ብለው መጡ። እንደመጡ ማሰር የጀመሩት መንገድ ላይ የሚያዩትን አበሻ በጠቅላላ ነው። የመኖሪያ ፍቃድ ብታሳይም የስደተኛ ወረቀትን ብታሲዝም አይቻልም፣ ግባ ወደ እስር ቤት ነው የሚሉት ሲሉ የተናገሩት አቶ ፍቅር በትንሹ 600 ኢትዮጵያውያን መታሰራቸውን ተናግረዋል። ከቤተ ክርስቲያኗ እርቅ ጀርባ የነበሩት ሰው እንደገና ሀገር ገብተዋል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አባቶች መካከል ልዩነት ተፈጥሮ በነበረበት ወቅት ይህን ልዩነት ለመፍታትና ሁለቱን ወገኖች ለማስታረቅ ባደረጉት ጥረት ይታወቃሉ። ከዚህ በተጨማሪ ደግሞ የዓለም አብያተ ክርስቲያን ምክር ቤት ሥራ አስፈጻሚ በመሆንም አገልግለዋል። አቶ ንጉሱ ለገሰ ታዲያ እኚህ ሰው አሁን ደግሞ ሌላ አዲስ ኃላፊነት ይዘው ወደ አገር ቤት እንደገቡ ታውቋል። አቶ ንጉሱ ለ10 ዓመታት የዓለም አብያተ ክርስቲያን ምክር ቤት ሥራ አስፈጻሚና የአፍሪካ አህጉር አፈጉባኤ ነበሩ። በአሁኑ ወቅት የክርስቲያን በጎ አድራጎትና ልማት ማህበራት ኅብረት የኢትዮጵያ ዋና ዳይሬክተር ሆነው አዲስ አበባ ገብተዋል። አቶ ንጉሱ ይህንን ኃላፊነት ይዘው ወደ ኢትዮጵያ በመምጣታቸው በጣም መደሰታቸውን ተናግረዋል። አያይዘውም በዓለም ቤተ ክርስቲያን ውስጥ መቆየቴ ለአዲሱ ሥራዬ መሠረት ነው፣
ምክንያቱም ባለፉት አመታት የሰራውት ቀውስ ውስጥ የገቡ ቤተክርስቲያኖችን ወደ ሰላምና እርቅ ማምጣት ጋር የተያዘ በመሆኑ ብለዋል። ከሰላምና እርቅ ማምጣት ጋር በተያዘ በደቡብ ሱዳን፣ ሱዳን፣ ዲሞክራቲክ ሪፐብሊክ ኮንጎ፣ ብሩንዲ፣ ኢትዮጵያ፣ ኤርትራና ሌሎች ሀገራት ውስጥ ከሚገኙ አብያተ ክርስቲያን ጋር አብረው መስራታቸውን አስታውሰዋል። አሁን የሚመሩት CCRDA የተሰኘው ድርጅት ከ400 በላይ መያዶች፣ ሲቪል ማህበራት፣ እምነት ላይ የተመሰረቱ ተቋማት፣ ማህበረሰብ ተኮር ድርጅቶች እንዲሁም ልዩ ልዩ ሙያ ያላቸው አካላት ስብስብ የሆነ መያድ ነው። አዲስ አበባ በሆቴል መኝታ ውድነት አንደኛ ሆናለች። በተለይ በስራ ምክንያት ከቦታ ቦታ ለሚንቀሳቀሱ ሰዎች ጊዜያዊ መኖሪያ ሆነውና ተንከባክበው እንግዶችን የሚሸኙ ሆቴሎች በተለይ ዓለም አቀፍ በሚባሉ ከተሞች ለመስተንግዷቸው የሚጠይቁ ክፍያ አስደንጋጭ ሊሆን ይችላል። ከምንጮቻችን ባገኘነው መረጃ በአዲስ አበባ ባለኮከብ ሆቴሎች ለአንድ ቀን አዳር የሚከፈለው አማካይ ዋጋ $163.79 ሆኖ በአፍሪካ ቀዳሚው ደረጃ ላይ መመዝገቡ ታውቋል። ምጣኔው የተሰላው መደበኛ የሆነውን የአገሪቱን የምንዛሬ ዋጋ ተከትሎ ሲሆን በአገሪቱ ያለውን ግሽበት አላካተተም። ዕለታዊ ምጣኔውን በመከተል ጥናቱን ያከናወነው STR.com የተሰኘ ተቋም የ12 ወራት ክፍያን መሰረት ማድረጉን አስታውቋል። ገበያው የአፍሪካ ሆቴሎች ኢንቨስትመንት ፎረምን ለማዘጋጀት እድል ያስገኘ ሲሆን ፎረሙ መስከረም 2012 በአዲስ አበባ ሸራተን አዲስ ሆቴል እንደሚደረግ ተገልጿል። ውድ የፈታ ዴሊ ተከታታዮች፣ ለመረጃ ፍላጎታችሁ ያሰናዳንላችሁ አዳዲስ መረጃዎች እነዚህ ነበሩ። በሌሎች መረጃዎች መልሰን እስክንገናኝ ለሀገራችንም ለእናንተ ለህዝቦቿም ሰላምና ፍቅርን ተመኘን።